በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያለፈው ሳምንት እንደነገርኳችሁ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ለአርባ ቀናቶች ያክል እንደነበር፣ በደስታ የተሞሉ ቀናቶች እንዳሳለፉ፣ ስለ እውነተኛ ሰማያዊ መንግስት እንደነገራቸው አይተናል። ከዛ በፊት በአርባኛው ቀን መጨረሻ ወደ ሰማይ ከማረጉ አስቀድሞ በጣም ደስ የሚያሰኝ የተስፋ ቃል ኪዳን ነገራቸው። እግዚአብሔር ከፈቀደ በዚህ ጥቅስ ዛሬ የምንማማርበት ርዕስ ይሆናል። እርሱም እነሆ እኔ እስከ ዓለም መጨረሻ ድረስ ከእናንተ ጋር ነኝ። እኔ ሁልጊዜ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። እግዚአብሔር ከመጀመሪያው ጀምሮ ከኛ ጋር ነው። አዳምን ከፈጠረው ጀምሮ በእግዚአብሔርና በአዳም መካከል ታላቅ ፍቅር ነበር። አዳም ከእግዚአብሔር ጋር በመሆኑ በጣም ደስተኛ ነበር። ስልጣን፣ በረከት፣ ብዙ ነገርን ሰጥቶት ነበር። ነገር ግን አዳም ኃጢአት ከሰራ በኋላ ከእግዚአብሔር ተለያየ። አምላክም በፊት እንደነበረው አልቀጠለም፣ ከገነት አስወጣው። አምላክ እንደገና ከሰዎች ጋር እንደ መጀመሪያው ለመሆን ተመለሰ። ከኖህና ከቤተሰቡ ጋር በመርከብ ውስጥ ነበረ። አንዳንድ ሊቃውንት አባቶች እንደሚሉት እንዲሁም መጽሐፍ ቅዱስ እንደሚለው በመርከቡ ውስጥ 8 ሰዎች ነበሩባት። ኖህ ከነ ባለቤቱ፣ 3 ልጆቹ ከነ ሚስቶቻቸው ነበሩ። እንደ እውነቱ ግን 9ኛ አካል አለ። እሱም የመርከቧን መሪ የሚቆጣጠርና መርከቡ አቅጣጫ ከመሳት የጠበቃት ነው። ይህ 9ኛ አካል ፈጣሪ አምላክ ከኖህ ጋር ነበረ። እግዚአብሔር ሁሌም በስውር ከጻድቃንና ቅዱሳን ጋር ይኖራል። ማለት እኔ ሁልጊዜ ከእናንተ ጋር ነኝ ሲለን ከእኔ ጋር ነው ብለን ከኃጢአት ጋር መኖር አለብን ማለት አይደለም። አምላክ ከእኔ ጋር ነው ማለቱ ብቻ አይጠቅምም። እንዲህማ ቢሆን ኖሮ ቅዱስ አውገስጢኖስ በንስሐ መጽሐፉ ጌታዬ አንተ ከእኔ ጋር ነበርክ፣ አስቸጋሪ ከመሆኔ የተነሳ እኔ ካንተ ጋር አልነበርኩም ባላለ ነበረ። ከዚያም በኋላ እንደምንሰማው እግዚአብሔር ያዕቆብ የይስሐቅ ልጅ ወንድሙ ኢሳው ባሳደደው ጊዜ መሽቶበት መንገድ ላይ ተኝቶ ሳለ በህልሙ ከሰማይ እስከ ምድር መሰላል ተዘርግቶ አየ። እግዚአብሔርም አለው፣ እኔ ካንተ ጋር ነኝ፣ በምትሄድበት ሁሉ ካንተ ጋር ነኝ፣ ካንተ ጋር ነኝ፣ ሁሌም እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ አለው። ስለዚህ እግዚአብሔር ደካማነቱን ከሚያውቀው ከያዕቆብ ጋር ነበር፣ ከወንድሙ ሸሽቶ ከሄደው ጋር። ከያዕቆብ ልጅ ከዮሴፍ ጋርም ነበር። እግዚአብሔር አብሮት ነበረ። ወደ ውሃ ጉድጓድ ሲወረውሩትም አዳነው፣ ምንም ሳይሆን በሰላም አወጣው። ወንድሞቹ ሊገሉት ሲሉም እግዚአብሔር ከነሱ አዳነው። ከዛም እንደ ባሪያ ተሸጠ፣
በጶጢፋር ቤት ከርሱ ጋር ነበር። በጶጢፋር እንደ ተገዛ ሰው እንኳን ቢኖርም እግዚአብሔር ግን ከርሱ ጋር ነበር። በሁሉም ነገር እንዲያሸንፍ ይረዳው ነበር። እሱ ባለበት ሁሉ አሸናፊ ነበር። ያ ዮሴፍ የተሳካለት ወጣት ነበር፣ እግዚአብሔር ከሱ ጋር ስለነበር ነው። አጭበረበረም ብለው አስረውት ሳለ እግዚአብሔር በእስር ቤት ከሱ ጋር ነበር። የእስር ቤቱ ኃላፊ ሳይቀር ካለሱ ምንም መስራት አልቻለም። ከሱ ጋር የታሰሩት ሰዎች ሳይቀሩ መች እንደሚፈቱና ጉዳያቸው እንዴት እንደሚሆን እንዲሁ ህልም ሲያዩ እንዲፈታላቸው ይጠይቁት ነበር። እግዚአብሔር ከሱ ጋር ስለነበር የፈርዖንም ህልም ሳይቀር ይፈታ ነበር። ከፈርዖን በመቀጠል በሀገሪቱ ሁለተኛ ንጉስ ሆነ። በህዝቡ ሁሉ የሚታወቅ ትልቅ ባለስልጣን ሆነ። እግዚአብሔር ከሱ ጋር ስለነበር መንገዱን ሁሉ አቀናለት። ሌላው እግዚአብሔር ከነቢዩ ሙሴ ጋር ነበር። ቀይ ባህርን ሲሻገር ከሱ ጋር ነበር፣ ከህዝቡም ጋር ነበር። ቀይ ባህርን በግራና በቀኝ ተከፍሎ በመሃል ተሻገሩ። ምንም ሳያጋጥማቸው አለፉ። በበረሃ ላይ ሳይቀር እግዚአብሔር ከነሱ ጋር ነበር። ቀን በደመና እየጋረዳቸው፣ ሌሊት ደግሞ በጨረቃ ብርሃን እያበራላቸው ይሄዱ ነበር። ከነሱ ጋር እያለ ልብሳቸው አላለቀም፣ እግራቸውም አልደከመም። እግዚአብሔር ከነሱ ጋር ስለሆነ ድንቅ ስራን ሰርቶላቸዋል። እግዚአብሔር ከነቢዩ ዳዊት ጋር ነበር። በሞት አፋፍ እንኳን ብሄድ ሞትን አልፈራም፣ ለምን አንተ ከኔ ጋር ነህና። ብትርህና ምርኩዝህ ይመሩኛል፣ ያጽናኑኛል። ንጉሥ ሳኦል ባሳደደው ጊዜ በሳኦል ዳዊትን ሊገለው ባሳደደው ጊዜ አምላክ ከዳዊት ጋር ነበር። አምላክ ዳዊትን ይጠብቀው ነበር። የሳኦል ተንኮል ሊጥለው አልቻለም። ንጉሥ ዳዊት ለአምላክ እንዲህ ብሎ ዘመረ። እግዚአብሔር ከእኛ ጋር ባይሆን ኖሮ በእኛ ላይ በተነሱ ጊዜ ቁጣቸው በላችን ላይ በነደደ፣ በዚያች ጊዜ ሕያዋን ሳለን በቁማችን በዋጡን ነበረ። ደስ የሚል መዝሙር ነው። በሌላ ጥቅስም እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አለ። እግዚአብሔር ከሦስቱ ሕፃናት ጋር በእቶነ እሳት ውስጥ ነበረ። ልብሳቸው ሆነ ጸጉራቸው አንድም ዘለላ አልተቃጠለችም። ምንም አይነት ጉዳት ሳይደርስባቸው ከእቶነ እሳት በሰላም ወጡ። በአናብስቱ ጉድጓድ እግዚአብሔር ከዳንኤል ጋር ነበረ። እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘጋው። እግዚአብሔር ከዳንኤል ጋር ስለነበር ትንቢትን ይናገር ነበር። በተጨማሪም ለሰዎች ሕልምን ይፈታ ነበር።
እንዲሁ እግዚአብሔር ከነቢዩ ስኪል ጋር ነበር። በምርኮ ሀገር በባቢሎን በብዙ ራእይ ተገልጾ የሚያስደንቅ ነገርን አሳየው። እግዚአብሔር ከነቢዩ ኤልሳ ጋር በረሃቡ ዘመን ነበር። በመበለቷ ቤት ውስጥ የነበረውን ዘይትና ዱቄት አበርክቶ የራቡ ጊዜ ሲያበቃ አበረከተው። ኤልዛቤል ነቢያትን ባሳደደች ጊዜ እግዚአብሔር ከነሱ ጋር ነበር። ከኤልያስና ከሙሴ ጋር በደብረ ታቦር ተራራ ነበረ። በደብረ ታቦር ከነሱ ጋር ተገለጠ፣ ምክንያቱም እግዚአብሔር ከሁለቱም ጋር ነበርና። እግዚአብሔር ከጌዲዮን ጋር ነበር። የእግዚአብሔር መልአክ አንተ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው አለው። እግዚአብሔር ከኢያሱ ጋር ነበረ፣ የሙሴ ደቀ መዝሙር። ሙሴ ከሞተ በኋላ ኢያሱ ብቻውን በመቅረቱ ያለቅስና ይጨነቅ ነበር። ታላቁ አስተማሪው ስለተለየው አዘነ። አምላክም አለው፣ እኔ ከሙሴ ጋር እንደነበርኩ ከአንተም ጋር ነኝ፣ አልተውህም፣ አልለይህም። በሕይወትህና በዘመንህ ማንም አይቋቋምህም፣ ማንም አይችልህም፣ በእድሜህ የሚቃወምህ ሰው የለም አለው። በጣም ደስ አለው፣ ጠነከረ፣ በረታ፣ ምክንያቱም እግዚአብሔር ወደሚሄድበት ይሄዳልና። እግዚአብሔር ቀይ ባህርን ሲሻገሩ ከነሱ ጋር ነበር። ሙሴም እግዚአብሔር ያደረገላችሁ ድነት ይሄ ነው አላቸው። መዳን በእግዚአብሔር ይፈጸምላችኋል፣ እግዚአብሔር ይዋጋላችኋል፣ አትፍሩ። እነሱ ግን አምላክ ሲዋጋላቸው አያዩትም፣ ውጤቱን ግን አይተውታል፣ እንዴት ብሎ በሰላም እንዳለቀ። እግዚአብሔር በበረሃ አብሯቸው ነበረ። መናን ከሰማይ ያወረደላቸው ከዛ በፊት አይተውት የማያውቁትን አይነት። ይስሐቅ ለመሥዋዕት ሲቀርብ ሳይቀር ከሱ ጋር ነበር። እግዚአብሔርም ከአብርሃም አጠገብ ነበር። ከወዴት እንደተጠራ ሳያውቅ ግን እግዚአብሔር ከእሱ ጋር እንዳለ ስላወቀ በእምነት ወጣ። ነገር ግን እግዚአብሔር ከእሱ ጋር መኖሩ ይህ በቂ ነው። እግዚአብሔር ከሐዋርያው ጳውሎስ ጋር ነበር። የቆሮንቶስ ሕዝቦች ሲቃወሙት እግዚአብሔር እንዲህ አለው፣ እኔ ካንተ ጋር ነኝ፣ ዝም አትበል፣ ተናገር፣ ማንም ክፉ ሊያደርግብህ አይቀርብህም። እኔ ካንተ ጋር ነኝ፣ ክፉም ያደርግብህ የለም።
ከዚህ የበለጠ ጌታ አምላክ ወደ ሰማይ ከገባች ነፍስ ጋር ነበር። በቀኝ የተሰቀለውን ሰውዬ እንዲህ አለው፣ ዛሬ በገነት ከኔ ጋር አብረኸኝ ትሆናለህ አለው። ከዚህም በኋላ ደግሞ ደቀ መዛሙርቱን ሰብስቦ እኔ ልሂድ ቦታ ላዘጋጅላችሁ፣ በዛ ቦታ አብራችሁኝ እንድትኖሩ፣ በአባቴ ቤት ብዙ መኖሪያ አለ፣ ተመልሼ እመጣለሁ ወደ እኔ ወስዳችኋለሁ፣ በዚህ አልተዋችሁም አላቸው። ከአብ ጋር በሚነጋገርበት ሰዓት እነዚህ ወዳጆቼ ሰጠኸኝ ክብር እንዳሳያቸው እኔ ካለሁበት ቦታ አብረውኝ እንዲኖሩ ፈልጋለሁ አለው። ይህ ጥሩ ነገር ነው። አምላክ ጋር በዘላለማዊ ሕይወት መኖር ነው የሚሆነው። ለዚህም ነው ኢየሩሳሌም ሰማያዊት ሰዎች ከአምላክ ጋር የሚኖሩባት የተባለው። ከእሱ ጋር ነው የምንሆነው። ይህ የበለጠ የዘላለማዊ ሕይወትን እንድንጓጓ ያደርገናል። ይህንን ስል ልነግራችሁ የምፈልገው ስለ ትንሣኤ ነው። በመጽሐፍ ቅዱስ እንደምናነበው ጌታችን ከእነሱ ጋር ኑሮ ሲያበቃ እነሱ ግን ሊሰሙትና ሊያውቁት አልቻሉም። አናገራቸው፣ አላወቁትም። በጭራሽ አይናቸው ሊገለጥላቸው አልቻለም። ከእነሱ ጋር እያለ አላወቁትም ነበረ። ምግቡን ቆርቶ ሲሰጣቸው ግን አወቁት። ማርያም መቅደላዊ ሳትቀር የአትክልት ጠባቂ መስሏት ጌታዬን አንተ ወስደኸው እንደሆነ የት እንዳለ ንገረኝ ልውሰደው፣ ጌታ ከእሷ ጋር እንዳለ አላወቀችም። ለደቀ መዛሙርቱ ሲገለጥላቸው እንደ አስማተኛ አድርገው ወሰዱት። ከእነሱ ጋር እያለ እንደ ሌላ ቆጠሩት። በጭራሽ ሊያውቁት አልቻሉ። ሌላው በብሉ ኪዳን ሌላ ተመሳሳይ ነገር አለ። ጌዲዮንን መላኩ አንተ ጎበዝ ኃያል ሰው እግዚአብሔር ካንተ ጋር ነው ሲለው፣ አይ እግዚአብሔር ከኛ ጋር ቢሆንማ ኑሮ ይህን ሁሉ እንዴት በደረሰብን ነበር አለ። እንዴት ብሎ እግዚአብሔር ከኛ ጋር ይኖራል አለው። እግዚአብሔርም ከነሱ ጋር እንዳለ በተአምር አሳየው። እውነት ነው፣ እግዚአብሔር አንዳንዴ ለትንሽ ጊዜም ቢሆን ይተወናል። ልቡ ግን አይጨክንም፣ ቶሎ ይመለሳል። ልክ በኢሳይያስ ምዕራፍ 54 ላይ እንዳለው የእግዚአብሔርን ቅድስት ከተማ ለጥቂት ጊዜ ተውኩሽ፣ በታላቅ ምሕረት ሰበስብሻለሁ። ደስ የሚል ተስፋ አለ። ለጥቂት ጊዜ መተው ሲኖር ነው። አምላክ
ለጥቂት ጊዜ ሲተወን ተምረን ልንመለስበት ነው። ከኃጢአት እስኪመለስ ድረስ ለአጭር ጊዜ ይላል። ይህ ማለት ብዙ ጊዜ አይቆይም ማለት ነው። ጥቂት ጊዜ ተውኩሽ፣ በታላቅ ምረትም እሰበስብሻለሁ። እግዚአብሔር ከኛ ጋር ነው። ላናየው እንችላለን፣ በግልጽም አናየውም። በየዋህነት የተሞላችው እጁ ግን ለምሕረት በእኛ ላይ ትዘረጋለች። እንዲሁም እጁ በምሕረት በበረከት የተሞላ ነው። አንተ እግዚአብሔርን አታየውም፣ የዋህነትና ምሕረቱን ታያለህ፣ ፍቅሩንም ታያለህ፣ ቸሩነቱንም ታየዋለህ። እንዲሁም እግዚአብሔር የሰጠህን በረከት ታጣጥማለህ። ስጦታውን ብታየውም ባታየውም ምንም አይደል። በበረከቱ ግን ትጠግባለህ። አምላክ በመንፈስ ቅዱስ ሆኖ ነው ባንተ ላይ የሚኖረው። አምላክ በምሕረቱ ነው ባንተ ላይ የሚሰራው። ባንተ ላይ ይሰራል፣ ምሕረቱ ይጠብቀሃል፣ ጸጋውም ካንተ ጋር ይሆናል። እንዲሁም አምላክ በቃል ኪዳኑ ካንተ ጋር ነው። እግዚአብሔር በቃል ኪዳኑም ስለ አንቺ ለመዋጋት የጦር መሳሪያ ሁሉ አይበቃኝም አለ። ይህ ቃል ኪዳን ልክ በመጽሐፍ ቅዱስ አንቺ መዶሻዬና የጦር መሳሪያዬ ነሽ፣ በአንቺ አሕዛብን እሰባብራለሁ፣ በአንቺም ነገሥታትን አጠፋለሁ፣ በአንቺ ላይ ኃይልን የሚያነሳ እግዚአብሔር ኃይለኛ ይሆንበታል፣ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ወስብሐት ለእግዚአብሔር። ለጸሎት እንነሳ።